በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናቱ የእናታችን የወላዲት አምላክ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? ቸርነቱ የማያልቅበት ቅዱስ አምላካችን እስከዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። እናታችን ወላዲት አምላክ ቅድስተ ቅዱሳን ቅድስት ድንግል ማርያም በረከቷ ረድኤቷ ከሁላችን ጋር ይሁን፣ አሜን። እግዚአብሔር ቢፈቅድልን ስለ እመቤታችን አንዳንድ ነገር ለማሳወቅና ለመግለጽ ነው። እግዚአብሔር አምላካችን ሚስጥሩን ይግለጽልን፣ ማስተዋሉን እግዚአብሔር ያድለን እላለው። እመቤታችን እንግዲህ ድንግል ማርያም ከእግዚአብሔር የተሰጠን እግዚአብሔር የመረጣት እናታችን መሆኗን የሚገልጽ እንዲሁም ለእኛ መረጃ የሚሆነን ያላወቁትን ያውቁ ዘንድ ያወቁትን ደግሞ በሃይማኖታቸው ጸንተው ይኖሩ ዘንድ ከመጽሐፍ ቅዱስ በአንድምታ ወንጌል ከተተረጎመውና በስርዓተ ቤተ ክርስቲያን ውስጥ ካሉት መጻሕፍት የተውጣጣ መልእክት ለማስተላለፍ ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ድንግል ማርያም የዘር ኃጢአት የለባትም። ለዚህም እጅግ በርካታ ማረጋገጫዎችን መዘርዘር ይቻላል። አስቀድመው እንግዲህ ነቢያት ዘር ኃጢአት ወይም ደግሞ እንደሌለባት አስረግጠው ተናግረዋል። ከነዚህ ጥቂቶቹ ለማየት ነቢዩ ኢሳያስ እግዚአብሔር ዘር ባያስቀርልን ኑሮ እንደ ሰዶም በሆነ እንደ ጎመራም በመሰልን ነበር በማለት በትንቢተ ኢሳያስ ምዕራፍ 1:9 ላይ ዘር የተባለች ዓለም የዳነባት አምላክ ሰው የሆነባት ድንግል ማርያም ናት። ቅዱስ ጳውሎስ በዕብራውያን መልእክቱ የአብርሃም ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል። እንግዲህ አብርሃም የሰው ፍጥረት ነው፣ ከሰው የተገኘ ነው። ድንግል ማርያምም ከሰው የተገኘች ነች። ኢየሱስ ክርስቶስም ከድንግል ማርያም ሰው ከተባለችው ከእመቤታችን የተገኘ እንጂ እንደ መላእክት አይደለም ሲል ነው በማለት ጌታ ሰው የሆነበትን ዘር የአብርሃም ዘር እያለ ይጠራል ነው። ነቢዩ ኢሳያስም እግዚአብሔር ያስቀራ ዘር እመቤታችን ነው፣ አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሰው ቢሆን ከመርገመ አዳም ከመርገመ ሔዋን ለይቶ በንጻ ስጋ በንጻ ነፍስ ጠብቆ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዓለምን ለማዳን ምክንያት ያደረጋት እመቤታችን ነው። ነቢዩ ዳዊትም የወርቅ ልብስ ተጎናጽፋ በማለት ይገልጻል። እንዲህ ነው የሚለው መዝሙር 44:11 ላይ ወተቀውም ንግሥት በየማነከ ባልባሰ ወርቅ እጾፍት ወብርክት ስምኢ ወለቲ ወሪ ዋጽሚ ዝነኪ። የወርቅ ልብስ ተጎናጽፋ ተሸፋፍና ንግሥቲቱ በቀኝ ትቆማለች። ልጄ ሆይ ስሚ እይ ጆሮሽንም አዘንብይ ጆሮሽንም ዝቅ አድርገሽ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና የተባለው ንጉሥ የተባለው ክርስቶስ፣ ውበት የተባለችው እመቤታችን ነው። መቼም ማንም ሊከራከር ቢወድ ከእመቤታችን በላይ ሌላ ይህ ቃል ገላጭ በመሆን ሌላ መልክ ወይም ደግሞ ሌላ ታሪክ ሊሰጥ አይችልም። መልኩም ቀጥተኛ ይልቁንም በማስተዋል ላነበብ ነው ድንግል ማርያም የሚገልጽ ጥልቅ ትምህርት ማግኘት ይቻላል። ወርቅ የንጽህና ምሳሌ ሲሆን ደርባ ደግሞ ደራርባ የተባለው ደግሞ ንጹህ ስጋዋ ላይ ንጽሐ ነብስ፣ ከንጹህ ስጋዋ ላይ ንጹህ ነብስ ላይ ንጽሐ ልቦና መደረቧን የሚያመለክት ነው፣ የሚያስረዳ ነው። ወገንሽ የአባትሽ ቤት እርሽ የተባለችው ደግሞ ከሰው ዘር በሙሉ መለየቷን የዘር ኃጢአት እንደ ያላገኛት የሚያስረዳ ነው። ቅዱስ ዳዊት በመዝሙር እመቤታችን ልጄ ሆይ እያለ መጥራቱ ከሱ ዘር እንደምትወለድ ሲያስረዳ
ጌታ ከሷ ስለተወለደ የዳዊት ልጅ ተብሎ ተጠርቷል ማለት ነው። በማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ መጽሐፈ ልደቱ ለኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም ይላል። ይህን ወደ አማርኛ ሲተረጉመው ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም ማለት ንጉሥ የተባለው ልጅሽ ኢየሱስ ክርስቶስ ሲሆን ውበትሽን ወዷልና ማለት በአንቺ ንጽህና ሊዋሃድ ወዷልና በማለት ይገልጻል። ጠቢቡ ሰሎሞንም ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም በማለት በመኃልየ 4:7 ላይ ተጽፎ እናገኛለን። ጠቢቡ ሰሎሞን በመንፈስ ተቃኝቶ እመቤታችንን ወዳጄ ሆይ ሁለመናሽ ያማረ ከመርገመ አዳም ከመርገመ ሔዋን የተለየ ንጹህ ነው ብሎ አመስግኗል ማለት ነው። ከብዙ በትንሹ እንግዲህ ይህን ያየነውን በደንብ መላስን ካየነው ከሰማነው መረጃዎችን ደግሞ ካየን እግዚአብሔር ለእመቤታችን የሰጣት ቃል ኪዳን እመቤታችን ከእግዚአብሔር እንዴት እንደምታስታርቀን እንዴት እንደምታማልደን በደንብ የሚያብራራ ነውና ለዛሬው ከዚህ ጋር እናቆማለን። ቀጣዩን ደግሞ እግዚአብሔር በሚፈቅድ ሰዓት እናስተላልፋለን ማለት ነው። እግዚአብሔር ሰላም ከሁላችን ጋር ይሁን። የእመቤታችን በረከቷ፣ ረድኤቷ፣ ጠባቂነቷ ከሕዝበ ክርስቲያኑ ጋር ይሁን። አሜን። ይቆየን።